سرکارلو های دنی که ویننا های دست باشی آن دیگه نفری نه زی دیگر از چهل باشی دست کنیم دیگر እንደዚህ እንዲቀመጥለት ተንከሳቀሽ ግን እንዲቀመጥለት ቦታውን ይፈቀዱልን እግዚአብሔር ይስጥልናታችን እግዚአብሔር ያክብሮት እግዚአብሔር እናንተ ያክብራችሁ አሜን አሜን ያስባችሁ እንደዚህ ለደካማ መከራዱ በሰማይ እግዚአብሔር ለወደዱ ክፍት ያርግላችሁ አሜን እናንተ የበረከት ዋጋ የለው አዎ የሰማይ የሰማይ በዳን ያለም እግዚአብሔር ይስጣችሁ አሜን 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 እናንተ ቶቢሻ ገላ አዎ አሃ እዚህ ነው ኖሩት ጎዳና ላይ አሁን እየመጣው ምን ወርዚ ሆኖ እስታቸው እንዴት ይሻሉት እስቲ ንገር ስለሳቸው ደግነት እንዲነግሩኝ ብዬ ለሌላም ሰው አራያ ስለሆኑ ምክንያቱም እኛ እንኳን አይደለም እንደዚህ ግቢ ውስጥ አምጥቶ ለሚያስቀምጥለት ሰው ቀርቶ እዛ ካጥሩ ውጭ እንኳን እዛ ለማስፈቀድ መከራ ነው አው እስታቸውማ ስንት ለካማ ስንት ለካማ እየመጣ እየተቀመጠ እየጦሩ ያው ዛሬ ሄደ ሰባት ሰው ነው ሄደው ዛሬ ታዲያ ግቢ ያስተናገሩ ለነስቶን አላችሁ ያሉ ሰባት ሰው ዛሬ ዝም ብሎ ሄደ ይጃ ይታይም እና ዝናብ ዘንባቸው ተጠጉ ይያሉ በሱ በበረንዳው ያደኛን ያቺው የተኛን በኩሽ ነው ሁለተኛ ደግሞ ቤቱን እየጠበቁ ይሄን የኛን ልብስ እንዳይወድ ብለባ እየጠበቁ ሚኖር ሰተኝ ማናቸው ታጥንት የጥንት ናቸው ገና አይኔ ተጠፋ እንግዲህ አይኔ ተጠፋ ማለት ነው እንዳይ ነበር ይሄው ልሁሉ ጥውላ ይሄው ወርያት ሁሉ እየተቆጠረ እንዳይ ነው ያወጣው እንዴ እንዴ ነው ያወጣው እሺ እናታቸው ናት አው ይሄንን ለልደታቹ ለልደታቸው ብላ አስተባብራ ያመጣቹ እሺ የሰጠቹትና የክርስቲና ስማቸው ኃይለ ሚካኤልና ኃይለ ስላሴ እዛ ተቀምጠው መርቋቹ ጻናት ናቸው መርቋቹ እግዚአብሔር ይስጣቹ ተባረኩ ብርኩ ኑራቹ ወድሚው በረከትን ጤናውን ይስጣቹ አውላ ያግባቹ እጃቹ ያጣለብሳቹ ወግሱልኝ አሜን በበረከት እንደዚህ ስትዛወር በበረከት ያኑራቹ አሜን አሜን እግዚአብሔር ይስጣቹ በእምነት ባኘቱን በሰማይ ገነቱን ይስጥልኝ አሜን እድሜ ሰጥቶ ሀብቱን ሀብቱ ሰጥቶ ጤናውን ይስጣቹ አሜን እናቴን ደግሞ እንደብረት ያጥናልኝ አሜን እድሜ በረከት ይስጥልኝ እናታ ነው እድሜ በረከት ሰጥቶ ለልጆቹ ቋሚው ነው እሱን በቦታው አቁሞ እንደዚህው ያው ሲታመሙ ምን የሚያጠወለቱ ነው ጤና አግኝተው እዚያው ደስ ስብሎት ምኖር ያብየት ያርግል በቀኛውም በግራጣል እናንተ ደግሞ እድሚው ዘለጋብን ሰፋርጎ እንደጨረቃ ኃይለ ሚካኤልና ኃይለ ስላሴ ኃይለ ስላሴና ኃይለ ሚካኤልን እንዲያው እንደበረት ያጥናልኝ እድሜ በረከት ሰጥ ያሳድጋቸው እንደዚያው በደስታ በበረከት ያው ኑርልኝ አሜን አሜን አሁን ደግሞ አገራችን አማን ገቢያውን ጽጋብ አርጎት ይሄ ዝናብ እንደዘነበ ደስ ስብሎን ደግሞ እቺን ቀበላ ደስ ብሎ እንደምንውል ያርግል አሜን እድሜ ይስጥ አንተም እድሜ በረከት የና ወልደ ሳም አሜን አሜን አባት አሜን ደናውኑልኛ አረጋዊ ሰዎች እንትና አረጋዊ ነው ልጆችን መመረቅ ያለበት ግን እንደዚህ ስናይ ደግሞ አንዳንድ ህግ ጥሰን እንትናላለን እንመረቃልና እግዚአብሔር ይስጥልና ታች ልጆች አረጋው ናቸው እናንተ እግዚአብሔር አረጋው ናቸው እናንተ አረ የልጆች አረጋዊ ከትልቅ የለ ከትንሽ የለ ለቁም ነገር የልጅ ትልቅ አረጋቸው ለምን እናመሰግናለን አሜን እናታችን እናመሰግናለን በጣም ነው እናመሰግናለን።